масовані удари по Азовсталі. Вони намагаються штурмувати контур. Робимо підготовлену вогневу позицію. Швидкі роботи, відстрілялися і втекли. Він бере на себе 100% відповідальність, що вони зможуть потрапити в судову позицію. ሰላም ጤና ይስጣችሁ። ይህ የፈታ የምሽት መረጃችን ነው። በለተረው የተሰሙ አነጋጋሪ ጉዳዮች ተመራርጠው ይቀርባሉ። በቅድሚያ ከሀገር ቤት የተሰሙትና ከውጭ የተዳሰሱትን ጉዳዮች አርእስት አርእስታቸው ምርጥን እናስተዋውቃችኋለን። በትግራይ ክልል ሰበር መረጃ ተሰምቷል። የትግራይ ተወላጆች አዲስ አበባ ላይ ተቃውሞ አሰምተዋል ተብሏል። የትግራይ ተወላጆች የተቃውሞ ድምጽ በአዲስ አበባ የህወሃት ወረራ መፈክር ጎልቶ የተሰማበት ነው። ዝርዝሩን እንመለስበታለን። ዶክተር ደብረጺዮን ገብረሚካኤል ዛሬም ለአዲሱ የህወሃት ወረራ በግልጽ ዛቻቸውን አሰምተዋል። ይህንን እውነታ በአንድ ወር ጊዜ ውስጥ ለሶስተኛ ጊዜ በጻፉት ደብዳቤያቸው ማስተዋውቀዋል። የምሽቱ ዜና ጥንቅራችን ይህንንም ይመለከታል። ከዚህ በተጨማሪ ህወሃት መልምሎ ያሰለጠናቸውን ሰርጎ ገቦች በአዲስ አበባ በኩል ወደ ግብጽ እየላከ ስለመሆኑ አመላካች የሆነ መረጃ እንነግራችኋለን። በተያዘ መረጃ ከ33000 በላይ አዲስ ነዋሪዎችም በህወሃት ምክንያት ተፈናቅለዋል ተብሏል። ካፋሩ ጣውኛለው ህወሃት አሁን አበርገሌን እየረበሸ ነው። ጥቃት ማድረሱም የተሰማ ሌላኛው አዲስ መረጃ ነው። ከትናንት በስቲያ በተካሄደው የኢዳል ፍጥር የአዲስ አበባ ሃይማኖታዊ ስነ ስርዓት ላይ የጭስ ቦምብ ያፈነዳው የፌደራል ፖሊስ አባል ዛሬ ፍርድ ቤት ቀርቧል። በዛሬው ችሎት ላይ የነበሩ ወሳኝ ሁነቶችን ተሰማላችሁ። በውጭ መረጃችን የዩክሬኑ ጦርነት የምሽቱ መረጃችን ዋነኛው ትኩረት ነው። ዩክሬኖች በጦርነት የሰይጣን መተት እየተጠቀሙ ነው ተብሏል። የሩሲያ ጦር በማሪዮፖል የዩክሬን የመጨረሻውን ምሽግ ሰብሯል። ተጨማሪ መረጃዎችን ከዚህ ጋር አያይዘን በዝርዝር እነግራችኋለን። ሁልጊዜም ለአዳዲስና ለውጭ መረጃዎች ምርጫችሁን ፈታዴል ያድርጉ። ከኛ ጋር እስከ መጨረሻው ዝለቁ። በአዲስ አበባ ሰማይ ስር በትግራይ ተወላጆች የህወሃት የወረራ መፈክር ከፍ ብሎ ተሰምቷል። በአዲስ አበባ ነዋሪ የሆኑ የትግራይ ተወላጆች በዛሬው ዕለት የህወሃት የወረራ መፈክር የሆነውን ትግራይ ታሸንፋለች ወይንም ትግራይ ትስዕር የሚለውን መፈክር ሲያሰሙ ውለዋል። የክልሉ ተወላጆች የተሰባሰቡት ሰሞኑን ህይወታቸውን ባለፈው በሜጀር ጀነራል ገብረመድህን ወይንም በቅጽል ስማቸው ወዲነጮ ተብለው በሚጠሩት ቀብር ሰው ስነ ስርዓት ላይ ነው። ወዲነጮ በሀገር መከላከያ ሰራዊት የኮሙኒኬሽን ኤሌክትሮኒክ ሳይበር ዋና መምሪያ ኃላፊ የነበሩና በኋላ የሰሜን እዝ በህወሃት ጥቃት ሲደርስበት የአዲስ አበባውን ዋና የማዕከል ግንኙነት እዝ በማቋረጥ የጥቃቱ ተባባሪ ናቸው በሚል ተጠርጥረው ጉዳያቸው በፍርድ ቤት ሲታይላቸው የቆዩ ሰው ናቸው። ሆኖም ቤተሰቦቻቸው በቃሊቲ ማረሚያ ቤት ተገኝተው እየጠየቋቸው በነበሩበት ሰዓት በድንገት ተዝለፍልፈው በመውደቅ ህይወታቸው እንዳለፈ ተሰምቷል። ከዚሁ ጋር በተያዘ የአስክሬን ምርመራው በኋላ በዛሬው ዕለት በቅድስት ስላሴ ካቴድራል ቤተክርስቲያን የቀብር ስነ ስርዓታቸው ሲፈጸም ነበር። የትግራይ ተወላጆች የጀነራሉን ህልፈት ህይወት አስመልክተው የህወሃትን የወረራ መፈክር ሲያሰሙ ተስተውለዋል። ህወሃት ይህንን መፈክር ቀርጾ ሲያስተጋባ የነበረው ባለፈው የክረምት ወቅት የአማራና የአፋር ክልልን በሰፊው በወረረበት ጊዜ ነው። በዚህም ወቅት በቤተክርስቲያኑ ቅጽር የተገኙ በርካታ የትግራይ ተወላጆች እየተቀባበሉ ያሰሙት መፈክር ትግራይ ትስዕር፣ ትግራይ ጀጋኑን እንዲሁም የመሳሰሉትን ነው። ይህንኑ የተቃውሞና የድል መፈክር የህወሃት መገናኛ ብዙሃን ልሳኖች በማህበራዊ ትስስር ገጾቻቸው በስፋት እየተቀባበሉት ነው። ዶክተር ደብረጺዮን ገብረ ሚካኤል አዲስ ደብዳቤ ጽፈዋል። አብይን ያበላሸው ኢሳያስ ነው ብለዋል። የዳግም ወረራ ፉከራቸውንም አሰምተዋል። የህወሃት ሊቀመንበር ዶክተር ደብረጺዮን ገብረ ሚካኤል አብይ ከኛ ጋር እንዳይደራደርና ችግሩን በሰላማዊ መንገድ እንዳይፈታ እየጠመዘዘው ያለው አምባገነኑ መሪ ኢሳያስ አፈወርቂ ነው ሲሉ በዛሬው ዕለት ለሁለት የአፍሪካ መሪዎች በጻፉት ደብዳቤ አስታውቀዋል። ደብረጺዮን ይህንኑ ደብዳቤ ጻፉት ለወቅቱ የአፍሪካ ህብረት ሊቀመንበር የሴኔጋሉ ፕሬዚደንት ማኪ ሳልና ለኬንያ ፕሬዚደንት ኡሁሩ ኬንያታ ነው። ደብረጺዮን ይህንን ደብዳቤ ጻፉት በዋነኝነት ኤርትራንና መሪዋን ፕሬዚደንት ኢሳያስ አፈወርቂን ትኩረት በማድረግ ነው። ደብረጺዮን ኢሳያስ በኢትዮጵያ በሱዳንና በሶማሊያ ሳይቀር ጣልቃ እየገቡ የቀጠናውን ሰላም እየበጠበጡ ነው ብለዋል። አያይዘውም አብይ ወደ ቁርጠኛ የሰላም ውይይት እንዳይገባ እያደረገው ያለው እየጠመዘዘው አቋሙንም የሚቀይረው አምባገነኑ ኢሳያስ አፈወርቂ ከጀርባው ስላለ ነው ብለዋል።
የትግራይ ሰራዊት ለሰላማዊ እድል ለመስጠት በሚል ግጭት የማቆምና የያዛቸውን ቦታዎች የመልቀቅ ስራም ቢያከናውንም በአቢ መንግስት በኩል አስፈላጊው ምላሽ በመታጣቱ ህወሃት ሌሎች አማራጮችን ሳይቀር ለመፈተሽ እየተገደደ ነው ብለዋል። ዶክተር ደብረጺዮን ከሰሞኑ ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒ ጉቴሬሽ በጻፉት ደብዳቤያቸው በተመሳሳይ መልኩ ከበባውን ለመስበር የኃይል አማራጭን ልንጠቀም እንችላለን ብለዋል። በተመሳሳይ መልኩ ሰሞኑን የትግራይ የውጭ ግንኙነት ቢሮ በሚል ወጪ የተደረገው ደብዳቤም ይህንኑ የዳግም ወረራ ዛቻ አካቶ ያሰፈረ ነው። ህወሃት ከ33,000 የሚልቁ አዲስ ነዋሪዎችን አፈናቅሏል። በአፋር አበርገሌም አካባቢውን እየረበሸ ነው። ጥቃቱም ተባብሷል። በአማራ ክልል በዋግኽምራ ብሔረሰብ አስተዳደር ሁለት ወረዳዎችና የተለያዩ ቀበሌዎች በህዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀው የህወሃት ቡድን ያደረሰውን ጥቃት ተከትሎ በርካታ ሰዎች ከቤት ንብረታቸው ተፈናቅለዋል። በዚህ ተነሳ በየዕለቱ የተፈናቃዮች ቁጥር እየጨመረ ነው። በተለይም ከ70,000 በላይ ነዋሪዎች የሚገኙባት የአበርገሌ ወረዳ እስካሁን ድረስ በህወሃት ኃይሎች እጅ ስር በመሆኗ አለመረጋጋቱ ተባብሷል። በወረዳ ያለው የጸጥታ ሁኔታ ባለመረጋጋቱ የተነሳ በርካታ ሰዎች ለእንግልት እየተዳረጉ በመሆኑ ከ33,000 በላይ የሚሆኑ ተፈናቃዮችም ከአበርገሌ ወደ ሰቆጣ እየገቡ ነው። በአበርገሌ ወረዳ በየዕለቱ ከጸጥታ ሁኔታ ጋር ባለመረጋጋቱ የተነሳ ህፃናት፣ አዛውንቶችና ሌሎችም ችግር ላይ ናቸው ሲሉ የአበርገሌ ወረዳ ዋና አስተዳዳሪ አለሙ ክፍሌ ለብስራት ሬዲዮ ተናግረዋል። መንግስታዊ የሆኑና ያልሆኑ ድርጅቶች የተለያዩ ድጋፎችን እያደረጉ ቢሆኑም ባለው የጸጥታ ችግር ምክንያት ለበርካታ ሰዎች ተደራሽ ለማድረግ እንዳልተቻለም ተናግረዋል። በወረዳው በመድኃኒት እጥረትና በረሃብ በጸጥታ ችግር ምክንያት ከ120 በላይ ሰዎች ህይወታቸው ማለፉን የአበርገሌ ወረዳ ዋና አስተዳዳሪ አለሙ ክፍሌ ተናግረዋል። ህወሃት በአዲስ አበባ በኩል ምልምሎቹን ወደ ግብጽ እየላከ ነው። ከትግራይ ክልል ተሰደው ወደ አማራ ክልል የገቡ አንዳንድ የትግራይ ተወላጆች ከአማራ ክልል አልፈው ወደ አዲስ አበባ ጭምር በመግባት አንዳንዶቹም ወደ ሱዳን እየሄዱ ነው ተብሏል። በዚህም ወደ ሱዳን ከተሻገሩ በኋላ በዚህ ያለውን የህወሃት የሳምረ ቡድን በመቀላቀል መልሰው በኢትዮጵያ ላይ ጥቃት እየከፈቱ ነው። አንዳንዶቹ ከሱዳን ባለፈ እስከ ግብጽ ድረስ የሚሻገሩ ናቸው ተብሏል። በዚህ ዙሪያ የኢትዮጵያ ፌዴራል መንግስትም ሆነ የአማራ ክልላዊ መንግስት በትግራይ ስደተኞች ላይ ጠበቅ ያለ ክትትል እንዲያደርግ ነው አንዳንዶች እያሳሰቡ የሚገኙት። እነዚህ ግለሰቦች ትክክለኛ የትግራይ ስደተኞች ሳይሆኑ በራሱ በህወሃት ከፍተኛ የሰርጎ ገብነት ስልጠና ተሰጥቷቸው በስደተኛ ስም እስከ መሃል ሀገር ድረስ እንደልባቸው እየተንቀሳቀሱ ነው ተብሏል። አንዳንዶቹም በጸጥታ ኃይሎች ቁጥጥር ስር ሲውሉ መረጃውን የተናገሩም አሉ። እነዚሁ ግለሰቦች ከፍተኛ ገንዘብ ጭምር ይዘው የሚንቀሳቀሱ ናቸው ተብሏል። ከዚህ ውጪም በአሁኑ ሰዓት መቀለ ላይ ተደጋጋሚ አውሮፕላን እያረፈ ነው የሚል መረጃ እየወጣ ነው። ባልተረጋገጠው መረጃ አውሮፕላኑ ከሱዳን አቅጣጫ የሚበር ነው የሚሉ መረጃዎች አሉ። በዚህ ዙሪያ እስካሁን ድረስ የኢትዮጵያ መንግስትም ሆነ የኢትዮጵያን አየር ክልል እንዲቆጣጠር በህግ ስልጣን የተሰጠው የኢትዮጵያ ሲቪል አቪዬሽን ባለስልጣን ያሉት ነገር የላቸውም። ከትናንት በስቲያ በተከበረው በኢድ በዓል ላይ የጭስ ቦምብ ያፈነዳው የፌዴራል ፖሊስ አባል ዛሬ ፍርድ ቤት እንዲቀርብ ሆኗል። በኢድ አልፍጥር በዓል ላይ የጭስ ቦምብ በማፈንዳት ወንጀል የተጠረጠረው የፖሊስ አባል ፍርድ ቤት ቀርቧል። የፌዴራል ፖሊስ አድማ ብተና ዘርፍ አባል የሆነው ኮንስታብል አንቡላ ኦቴ ከትናንት በስቲያ ሰኞ በአዲስ አበባ በተከበረው የኢድ አልፍጥር በዓል ላይ በመስቀል አደባባይ የሰማዕታት መታሰቢያ ሙዚየም አካባቢ ከፈነዳው አድማ በታኝ አስለቃሽ የጭስ ቦምብ ጋር ተያይዞ በቁጥጥር ስር ውሎ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ዛሬ ረፋድ ላይ ቀርቧል። መርማሪ ፖሊስ ኮንስታብል አንቡላ ኦቴ በኢድ አልፍጥር በዓል ዕለት በተመደበበት ወንጀል የመከላከል ምደባ ላይ ያለ የታጠቀውን አድማ በታኝ የጢስ ቦምብ በአግባቡ መታጠቅ ሲገባው በአግባቡ ባለመታጠቁ የጢስ ቦምቡ እንደፈነዳና ሁከትና ብጥብጥ እንዲፈጠርም እንዳደረገ መርማሪው በዚህ በተፈጠረ ሁከትና ብጥብጥ የመንግስትና የግለሰብ ጉዳት መድረሱን አብራርቷል። በተጠረጠረበት ሁከትና ብጥብጥ የማስነሳት ወንጀል ለተጨማሪ ማስረጃ አሰባስቦ ለማቅረብ 14 ቀናት እንዲሰጠው መርማሪ ፍርድ ቤት ጠይቋል። ተጠርጣሪው በበኩሉ አስቀድሞ በተመደበበት ቦታ ከሌሊቱ 7 ሰዓት ጀምሮ በስራ ላይ እንደነበርና በሰዓቱ በቦታው ላይ የነበሩ ሰዎች ቁጥር መጨመርና መጨናነቅን ተከትሎ ከታጠቀው 3 አድማ በታኝ የጢስ ቦምብ ውስጥ አንደኛው በማያውቀው ሁኔታ መሬት ላይ ወድቆበት በድንገት መፈንዳቱን ተናግሯል። ሆኖም ምንም አይነት ተንኮልም ሆነ ክፋት በውስጥ ያልነበረም ወድቆ ሲፈነዳ እኔ ራሴ ደንግጬ ነበር ሲል እያለቀሰ ነው ሁኔታውን ለችሎት ያስረዳው። በተጨማሪም ተጠርጣሪው ወላጆቹን በሞት ማጣቱን ገልጦ እህትና ወንድሙን በእሱ እርዳታ እያስተማራቸው እንደሆነና ከሌሊቱ 7 ሰዓት ጀምሮ ለጥበቃ ስራ ከመሰማራቴ ውጪ ሌላ ክፋት በውስጥ የለም ሲል ለችሎቱ አብራርቷል።
ጉዳዩን የተከታተለው ፍርድ ቤቱን ለተጨማሪ ምርመራ ለፖሊስ 14 ቀናትን የፈቀደ ሲሆን ለግንቦት 10 ቀን 2014 ዓ.ም ተመረተ ተለዋጭ ቀጠሮ ሰጥቷል። አድማ በታኝ ወታደሩን በተመለከተ ግን በማህበራዊ ሚዲያ ሆን ተብሎ የተፈጸመ ነገር ለመኖሩ ነገሩ ይሸታል የተባለ መረጃ እየተዘዋወረ ነው። ብዙዎች የተቀባበሉት ባለው በዚሁ ተንቀሳቃሽ ምስል አድማ በታኙ የጢስ ቦምብ ከመፈንዳቱ በፊት ሰላት ልትሰግድ የመጣች የማት መስል የእምነቱ ተከታይም ያለ ሆነች ለደንቡ ሂጃብና አግባብነት ያለው ልብስ ካለበሰች አንዲት ሴት ጋር ሲነጋገር ታይቷል ተብሏል። ይሄ በራሱ ማስረጃ መሆን ባይችልም ከፖሊሱ ጋር ከመነጋገሯ ውጪ ይቺ ሴት ማናት ምንድናት የሚለውም ግልጽ አይደለም። የሆነ ሆኖ ግን ከክስተቱ አስቀድሞ የፌደራል ፖሊሱ አባል ከዚህች ሴት ጋር ሲነጋገር በተንቀሳቃሽ ምስል መታየቱ ብዙዎች ጉዳዩን በጥርጣሬ እንዲመለከቱ ታድርጓቸዋል። ኢትዮጵያዊት ሴት በዱባይ አየር ማረፊያ በድንገት ልጇን ተገላግላለች። የዱባይ ፖሊስ ነው ነፍሰ ጡራን ያዋለዳት። ዛሬ አስገራሚ ክስተት በዱባይ ዓለም አቀፍ የአውሮፕላን ማረፊያ ተሰምቷል። አንዲት ኢትዮጵያዊት ነፍሰ ጡር በዱባይ የትራንዚት ጉዞ በማድረግ ላይ ሳለች ምጥ ይዛትና የዱባይ ፖሊስ ደርሶ አዋልዷታል ተብሏል። የዱባይ ኤርፖርት የደህንነት ኃላፊ የሆኑት ሜጀር ጀነራል አሊ አቲቅ ቢን ላሂጅ እንደተናገሩት ኢትዮጵያዊቷ ሴት ከሶስት ልጆቿ ጋር ሆና ወደ ሪያድ በኤምሬትስ አውሮፕላን በማቅናት ላይ የነበረች ሲሆን ታዲያ ምጥ ይገጥማትና እዛው ኤርፖርት ውስጥ በሰላም እንድትገላገል ተደርጓል ብለዋል። ኢትዮጵያዊቷ ከሌሎች መንገደኞች ጋር ሆና በዱባይ ኤርፖርት ትራንዚት ለማድረግ እየተጠባበቀች ሳለ ነው ድንገተኛው ምጥ የገጠማት። ሶስት ልጆቿን ይዛ የተጓዘችው ይህች ሴት ምጡ በመጣ ጊዜ በጣም ተደናግጣና ተረብሻ ነበር ተብሏል። ምጡ መምጣቱ ብቻ ሳይሆን በእሷ ሁኔታ ውስጥ ሆና ልጆቿንም የሚይዝላት ማንም ረዳት አለማግኘቷ ነው እጅግ እንድትደናግጥ ያደረጋት። በኤርፖርቱ የሚገኘው የዱባይ ኮርፖሬሽን የአምቡላንስ አገልግሎት ሰራተኞች ወዲያውኑ የደረሱላት ሲሆን በጉዞ ላይ ምጥ ለገጠማት ተጓዥ የመጀመሪያ እርዳታም አድርገውላታል። ባለሙያዎቹ በአፋጣኝ ተመካክረው በክሊኒክ ውስጥ በሚገኝ የቀዶ ጥገና ክፍል ልጇን ገብታ እንድትወልድ ለማድረግ ችለዋል። ጤነኛ ልጅም በሰላም ተገላግላለች ነው የተባለው። በኤርፖርቱ ያሉ ፖሊሶችና ባለሙያዎች ነፍሰ ጡሯን አረጋግተው እርዳታ እንድታገኝ በመተባበር የሚፈለገው ውጤት እንዲመጣ ማድረጋቸውን የኤርፖርት ደህንነት ኃላፊው ከምስጋና ጋር ጭምር ገልጠዋል። የአምቡላንስ ሰራተኞቹ ነፍሰ ጡሯን በዱባይ በሚገኘው የሴቶችና ሕፃናት ሆስፒታል ወደ ሆነው ላቲፋ ሆስፒታል በአፋጣኝ ሲወስዷት፣ የኤርፖርቱ ፖሊሶች ደግሞ ሶስቱ ልጆቿን ከኤምሬትስ የአውሮፕላን ሰራተኞች ጋር በመተባበር እየተንከባከቡ አቆይተውላታል። አሁን ወላዷ በሆስፒታል አስፈላጊው ክትትል እየተደረገላት የእንኳን ደሳለሽ ስጦታም ተሰጥቷት በእንክብካቤ ተይዛ ትገኛለች ተብሏል። የዓለም ሚዲያዎች ዘገባውን እያስነበቡ ነው። በውጭ መረጃችን የሩሲያ ጦር በማሪዮፖል የዩክሬን የመጨረሻውን ምሽግ መስበሩ ተሰምቷል። በብረት ማምረቻ ያደፈጡ የመጨረሻዎቹ ወታደሮች እጣም ሊያከትም የተቃረበ መስሏል። የዩክሬኗ የወደብ ከተማ ማሪዮፖል ለሰባት ቀናት አስከፊ ጦርነት አይታለች። ከሳምንታት በፊት የሩሲያ ጦር ከተማዋን የተቆጣጠረ ሲሆን በከተማዋ የመሸገው የዩክሬን አነስተኛ ጦር በብረት ማምረቻ ኢንዱስትሪ ውስጥ ምሽግ ሰርቶ እስከ ዛሬዋ ሰዓት ድረስ ሲከላከል ቆይቷል። ወታደሮቹ እጃቸውን እንዲሰጡ ከአንዴም አራት አምስቴ በሩሲያ በኩል ጥያቄ ቢቀርብም አሻፈረኝ ብለዋል። ትናንት የመጨረሻውን ጦር የሚመራው ዩክሬናዊ ኮማንደር ከ500 በላይ ቁስለኛ እንዳለ ነገሮች እንደከፉም በከተማዋ በሰላም እንዲወጡ ለሩሲያ የምትቀርበው ቱርክ ጣልቃ እንድትገባ እስከ መጠየቅ ደርሰው ነበርም። ታዲያ ለሳምንት በከባድ መሳሪያ ድብደባ ሲካሄድበት የነበረው የኢንዱስትሪ መንደር አሁን በሩሲያ ጦር መጣሱ ነው የተሰማው። ከበድ ያለው ቦታን የማስለቀቁ ዘመቻ በሩሲያ ጦር የተጀመረው ትናንት ማክሰኞ ሲሆን ንጹሃን ዜጎችም እንዲወጡ ተደርገዋል። ዛሬ የሩሲያ ጦር የመጨረሻው ምሽግ የሆነውን የብረት ኢንዱስትሪ ሰብሮ እንደገባው ነው የተሰማው። አሁን ድረስ የእጅ በእጅ ውጊያው የጨመረ ከባድ የተኩስ ድምፅ በብረት ማምረቻ አካባቢ እየተሰማ ይገኛል። አዞቭስታል የብረት ማምረቻ ውስጥ ያሉት የዩክሬን የመጨረሻዎቹ ወታደሮች እጣ ፈንታቸው ምን እንደሆነ እስካሁን የታወቀ ነገር የለም። ዩክሬኖች በጦርነቱ የሰይጣን መተት እየተጠቀሙ ነው መባሉ እያነጋገረ ነው። እርግማን የሚያስከትል መተት በየጦር ሜዳው መገኘቱ ነው የተሰማው። ዩክሬናውያኑ በዚህ ጦርነት ጥቁር ምትሃት እየተጠቀሙ ነው ሲል አንድ ሚዲያ ዘግቧል። ጦርነቱ ባለባቸው አካባቢዎች መተት የተደረገበት ምልክት በየግድግዳው ተስሎ ተገኝቷል ነው የተባለው። መገኛውም በሩሲያ ያደረገ አንድ የዘገባ ምንጭ በለቀቀው ምስል የዩክሬን ጦር ማዘዣዎች ላይ ሳይቀር ይሄ የመተት ምልክት ተስሎ ተገኝቷል ነው የተባለው። በተለይም የገጠር ከተማ በሆነችው ትሬኪዝናቤክ መተት የሆነ የሰይጣናዊ ጉዳት በወታደሮች ላይ ለማድረስ የታሰበ በመንደሩ ሙሉ ተስሎ ተገኝቷል ተብሏል። በዚህ አካባቢ ያሉ የዩክሬን ወታደሮች የጦር መሳሪያዎቻቸውን ጭምር በመተት ደም በመቀባት የተደገመበት ወረቀት በማያያዝ ሲዋጉ ታይቷል ነው የተባለው። ይሄ ከመሳሪያ ጋር የተገናኘ ነው የተባለው ወረቀት ከሰይጣን ጋር ስምምነት ያደረጉበት መተት ነው ሲል የዘገባ ምንጩ ጽፏል።
ملکوتو با یوکرین قانقوا زاین میل ترجم یالوسیون شامولا وینم سیفند مالت نم. یوکرینو چو مساریت چو یبلت ای مقدلاق امندین رو بزی متت تکمو روسیال لموقات ای مکرونو مبالو آن نگاری خونال. یه اروپا هبرت سدست تج اماری ماک ابوچن روسیال ایلیت النم. یروسیان یه نداج مرتوش بکت تامی ملکه ثال. የአውሮፓ ህብረት ሩሲያ ላይ ተጨማሪ 6 ማቀቦችን አርቅቆ ለህብረቱ እንዲጸድቅ ሊያቀርብ መሆኑ ተነግሯል። የዚህ ማቀብ ዋና ዓላማ አውሮፓውያን የተቸገሩበት የሩሲያ ነዳጅና የተፈጥሮ ጋዝን የሚመለከት ነው ተብሏል። የሩሲያ ባንኮችን ካለም አቀፉ የገንዘብ መላኪያ ስርዓት Swift የማስወጣትም አካሄድ በዚህ ማቀብ በትር ውስጥ ተካቷል። ነዳጅ አስከቢና አከፋፋዮችን ለይቶ ማጋለጥ በህግ መጠየቅን የመሳሰሉ በማቀብ ውስጥ የተካተቱ አዳዲስ ጉዳዮችም አሉ። ዛሬ በጧቱ 3000 ኮንቴነሮችና 5000 መኪኖች ወደ ሩሲያ ገብተው ነዳጅ ይዘው ለመመለስ ያመሩ በልጅም ድንበር ላይ ተይዘው እንዲታገዱ ተደርጓል ተብሏል። ካሁን ጀምሮ 2980 ኮንቴነሮችና 4876 መኪኖች በቤልጅየም ድንበር ላይ ቆመው ምርመራ እየተደረገባቸው ነው። ነዳጅ እንዳያመላልሱ የታገዱት መኪኖች ቢያንስ በትንሹ 500 ሺህ ዩሮ የሚሆን ዋጋ ያለው ነዳጅ ከሩሲያ ለማመላለስ የሚገቡ ነበሩ ተብሏል። መንግስታቱ የሩሲያ ነዳጅ እንዳይገዙ ማቀብ ይደረግም የግል ድርጅቶች ግን ሩብል እየከፈሉ ነዳጅ መሸመታቸውን ተያይዘውታል። የአውሮፓ ህብረት በሩሲያ ላይ ያሰበው ተጨማሪ ባለ 6 አንጓ ማቀብ ከሰሞኑ ለምክር ቤቱ ቀርቦ ይጸድቃል ተብሎ እየተጠበቀ ነው። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። ላይክ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ ይያልን። ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።